በፍትህ መጽሔት ሁለተኛ ዓመት ቁጥር 82 ግንቦት 2012 ዓመተ ምህረት ተመስገን ደሳለኝ አባ ፈንቅል በሚል ርዕስ የጻፈውን ጽሑፍ እንደሚከተለው ይዘነዋል። እነሆ አባ ፈንቅል ተመስገን ደሳለኝ በደም ግብር ታጅቦ ከደደቢት እስከ አዲስ አበባ የረዘመው ትጥቅ ትግል ሀገረ መንግስቱን ያቆሙ አርማዶችን ፈንቅሎ ስር ነቀል ማህበረ ፖለቲካዊ ስርዓትን በከሸፈ ሀሊወት አዋልዷል። መልካ ኢትዮጵያን እንደ አዲስ አዋቅሯል። በዚህ ግርግርም ግንቦት 20 ከሩብ ክፍለ ዘመን በላይ የብሔር ብሔረሰቦች አውድ ዓመት ተደርጎ አወናብዷል። ዘንድሮ ጉራማይሌ ሆኖ አልፏል። ለጠቅላይ ሚኒስትር አብይ አህመድ የዘመናዊ ኢትዮጵያን ታሪክ ከቀየሩ ዕለታት አንዱ ሲሆን፣ ለህጋዊ ባለቤቶቹ ብሔር ብሔረሰቦች ደግሞ ከቫላንታይን ዴይ አንሶ ውሏል። ይህ ግን የግንቦት 20 መንፈስና አሰራር በተቀየረው አስተዳደር በጎ ሌጋሲ ሆኖ አልቀጠለም ማለት አይደለም። የትግሉ መስራችና መሪ ህዝባዊ ወያኔ ካልተወራረደ ሂሳብ ካልተዘጋ መዝገብ ጋር ትግራይ ቢመሽግም በበዓሉ ዋዜማ የግብአተ መሬቱ እምቢልታ እየተሰማ ነው። እንደ ባህር ወንበዴ አግቶ የያዘው ህዝብ ጩኸት እሪ በከንቱ የሚያደርግበት ዘመን ሊያከትም ይሆን? ጥያቄ ያጭራል። መነሻው ምንም ቢሆን ምን፣ ጠንሳሹ ማንም ይሁን ማን፣ ሰሞነኛው ቁጣ ለነጻ አውጪዎቹ አልተለመደም። ከሽሬ እስከ ሸገር፣ ከዋጅራት እስከ ጅጅጋ ያሳደግኩት ጥጃ መታኝ በርግጫ ተከስቶባቸዋል። በትግራይ እየተቀጣጠለ ካለው ተቃውሞ በተጨማሪ አገሪቱ ፈንጂ ወረዳ ከሆነች ሰንብቷል። ማዕከላዊ መንግስት ከምርጫ መራዘም ጋር ተያይዞ በደህረ መስከረም 30 የህጋዊነት ጥያቄ ተወጥሯል። የኦሮሞ ፖለቲካ ተረኛነትና ጎሰኝነት ሱስ ሆነበታል። የሸኔ ኦነግ የጠመንጃ ትግልም ምዕራብ ኦሮሚያን ፋታ ነስቷል። በረት ነካሹንና ሰላማዊን ዜጋ ደርቦ የሚመታው መንግስት ኃይል ወለጋን ዛሬም ከህወሓት መዳፍ ነፃ ያልወጣች አስመስሏታል። አማራ ክልል በጎጥ ገመድ ጉተታ ትንፋሽ አጥቶታል። ለአገሪቱ አንድነት መድህን ይሆናል ይባል የነበረው ፖለቲካው በጎጃምና ጎንደር ክፍለት የነጋዴ መቀለጃ ሆኗል። ከመስተዳደሩ እስከ ጎጥ ያለው መዋቅር እየተበጣጠሰ ከዘመነ መሳፍንት የቀጠነ መንደርተኝነት ወደ ማንገሱ አዘምሟል። የመሬት ቅርምቱ ገንግኗል። አደገኛ የህቡ እንቅስቃሴ ምልክቶች እየታዩ ነው። መጻኢ ዕድሉ ከግምት አፈንግጧል። ደቡብ ኢትዮጵያ 4 ወይም 44 ክልል ለመሆን ጥድፊያ ላይ ነው። ሙስጠፋ ዑመር እና አህመድ ሺዴ ሶማሌ ክልልን ለሪሲሊንግ ያጩት ይመስላል። ቤንሻንጉል የህዳሴው ግድብ የጠላት ራዳር ውስጥ ከቶታል። ጋምቤላ በካይሮ ጆሮ ጠቢ በሁለቱ ሱዳን ሰላዮች ዙሪያ ገባው እየተቃኘ ነው። ኦዴፓም ሆነ ኦነግ፣ ኦፌኮም ሆነ ሸኔ ድሬዳዋና ሐረር ላይ እንደ ዘንዶ እየተጠቀለሉ ነው። አፋር ከታች ቤሳ፣ ከላይ በትህነግ፣ ከጎን በጅቡቲ ኮረና እንደገና ዳቦ እሳት በስቶበታል። የአዲስ አበባ ኮቪድ ይለያል። ከሰው በተጨማሪ ጭምብል ያላጠለቁ ታሪካዊ ቅርሶችንም እያፈረሰ ነው። የከተማዋ ምልክቶች ቀስ በቀስ እየተነቀሉ ነው። የኮሮና ወረርሽኝን በመሬት ወረራ ተከላከሉ የተባሉ ይመስል ባዶ ቦታዎችን የማጠሩ ሽሚያ ነሯል። ከንቲባው ግን ምክትሎች እና ምክር ቤት አለው እየተመካከረ ነው የሚሰራው። እንዲህ አይነት ምልክቶችን የሚልሉ ውሳኔዎችን የወልናቸው የሴተናጠል የብልጽግና አማርኛ ክንፍ አዴፓስ በህይወት አለ ጥያቄ ነው። ሌላው የኢትዮጵያም ሆነ የቀጠናው አደጋ የኤርትራ እብድ ገላጋይ ቀይ መስመር ማለፉ ነው። በህወሓትና ሻቢያ መሃል ያደፈጠው ስር ሰደዱ ቁርሾ ወደ ኒውክሌር ቦምብ የሚቀየርበት ጊዜ እየቀረበ ይመስላል። ከጥቂት ወራት በፊት በትግራይ የተዘረጋው የኤርትራውያን ስደተኞች ካምፕ ከገንዘብ ዝውውርና ላልታወቀ ተልእኮ ከሚደረግ ምልመላ ጋር መያያዙን ከምንጮች ተሰምቷል። ፋይሉ በተዘጋው ግንቦት 28 መግለጫ ያወጣው ትህነግም ስለመጪው ጊዜ በግላጭ ያስቀመጠው ይህንኑ ያስረግጣል። ኢትዮጵያ በአሁኑ ወቅት መንግስት አልባ የመሆን ዳር ላይ ደርሳለች። የኢትዮጵያ መበታተል ማለት ደግሞ የምስራቅ አፍሪካና የቀይ ባህር አካባቢን የትርምስ ቀጠና በማድረግ ከ60% በላይ የዓለም ንግድ እንቅስቃሴ እንዲገታና የአሸባሪዎች መፈንጫ እንዲሆን መፍቀድ ነው። የሱዳን መንግስት አንድ እግሩን ካርቱም ሌላውን ካይሮ ላይ አድርጎ መወዛገቡ እንደ ጎረቤት ሀገር ውስጥ ጉዳይ ብቻ አይታይም። ከሲቪሉ የወጡት የጥምር መንግስቱ መስራቾች ከዶክተር አብይ ጋር መልካም ግንኙነት ቢኖራቸውም ጦር ሰራዊትን የሚወክሉ ጀነራሎች ወደ ግብጽና ህወሓት ማድላታቸው ለብሔራዊ ደህንነት አደገኛ ነው። ሴራውም ስራውም እዚህ ነውና አልሸባብና አይኤስኤስም በቀጠናው ላይ የበላይነታቸውን ለማስረገጥም ሆነ ወደ ሌሎች ሀገራት ለመስረግ በትሮጃን ምልመላ ተጠምደዋል። በአፍሪካ ቀንድ የተንሰራፋው የኮንትሮባንድ ንግድም የክፉን ሰይጣን መቀስቀስ አይቀሬ ነው። ከጋምቤላ እስከ ኤርትራ ድንበር ባሉ ህገወጥ የንግድ መስመሮች አዲስ አበባና አስመራ ከህወሓት ጋር ተናንቀዋል።
በግርድፉ እኚህ ስጋቶች ሳይዘነጉ በትግራይ ክልል እየተካሄደ ያለውን ተቃውሞ በሶስት የቢሆን ሐሳቦች ወይም ሲናሪዮ እናያለን። የፈንቅል ሲያሜን ኮፒራይት ለጊዜው 4 ኪሎ እናቆየው። 1. ቀዳሚው ተንተናም ሆነ ሴራ በታኝ አይፈልግም። አዲስ የወረዳ አደረጃጀት፣ የመሰረተ ልማት እጦት፣ የመልካም አስተዳደር ንፍገት፣ የጎጥ ተጠያቂነትና የመሳሰሉ ጥያቄዎችን ተንተርሶ በግልጽ የተሰማ ድምጽ ነው። ይህም ህወሓት በኃይል ከመጨፍለቅ የመታቀቡ ግራ ገብነት እንደተጠበቀ ተቃዋሚዎቹ ለችግሮቹ ምላሽ ከመጠየቅ አልፈው ድርጅቱን የማሰናበት ዓላማ የላቸውም ወደሚል ድምዳሞ ይገፋል። ወደ ነበሩበት እንዲመለሱ ከተጠየቁት ወረዳዎች እኩል አጼ ዮሐንስ አሉላ ባነጋ ተምቢን የሚሉ ሰዎች ጎልተ መውጣታቸውን ያስተዋላቸው ተከተሉኝ። 2. ሌላው ፖለቲካዊ መላመት ህወሓት በሳልሳዊ ህንፈሽፈሽ እየተናጠ ከመሆኑ ጋር ይያያዛል። ተደጋግሞ እንደተነገረው በትግራይ ሁለት መንግስት አለ። ሪንጉ ላይ የሚታዩት ዶክተር ደብረጽዮን ገብረ ሚካኤልና ዓለም ገብረ ዋሃድ ቢሆንም ወሳኞቹ ከሁለቱ ጀርባ ያደፈጡ ኦልድ ጋርዶች ናቸው። አሰላለፉን ጨርፈን እንበት ነው። በአለም ገብረ ዋህድ የሚመራው ቡድን ከሞላ ጎደል ቢሮክራሲውንና ካድሬውን ተቀላቅሏል። የስምሪቱ ኃላፊዎችም አባይ ስብሃት ነጋ፣ አባይ ጸሐዬ፣ ስዩም መስፍን፣ ዘራአ ያስከዶምን የመሳሰሉ ጥረተኞች ናቸው። ለሳምንት ያወዛገበው የሲያ ብራሃ ኢንተርቪው ክልከላም እዚህ ይገኛል። ሲዬ በማብራሪያው ውድብን ቢያወድስም ቢደግፈም ለእና አባይ አልተዋጠላቸውም። ለምን የሚለው ጥያቄ ወደታች ይፈታታል። በክልሉ መንግስት የሚተዳደሩ ሚዲያዎች የሚመሩት በኮሚቴ ነው። ከኮሚቴው አባላት ዘራአ ያስከዶም፣ ቴድሮስ ሀጎስ፣ ዓለም ገብረ ዋህድ፣ ሊያ ካሳና ተሻለ ይጠቀሳሉ። ቃለ መጠይቁን ለማገድ ያቀለለውም ይህ ነው። በመጨረሻም በዶክተር ደብረጽዮን ጣልቃ ገብነት እንዲተላለፍ ተደርጓል። የዚህኛው ቡድን ኢንተረስት ከቻለ 4 ኪሎ መመለስ፣ ካልሆነም የቢዝነስ ኢምፓየሩን አስከብሮና ተከብሮ መቀጠል ነው። አብይና ደመቀን አምሮ ይጣላል። አደራ ሁለተኛውን ቡድን አቃላችሁ እንዳትመለከቱት። ስልጣኑ የፕሬዝዳንቱን ቢሮ ከመያዝ ባይዘልም የቀድሞ የድርጅቱ ሐሳብ አመንጮችን አክፏል። ሲያ ብርሃና ተወልደ ወልደ ማርያምን ጨምሮ በ1993ቱ ክፍፍል የተባረሩ የአመራር አባላት ሙሉ ድጋፍና መከራ አለው። ከዛ የተፈታው የደህንነቱ አለቃ ወልደ ስላሴ ወልደ ሚካኤልም እዚህ ጋር ወጥቷል። ከአጎቷ አባይ ስብሃትም ሆነ ከቀድሞ ባለቤቷ አባይ ጸሐዬ የግል ጸብ ያላት የህወሓት ምክትል ሊቀመንበር ፈትለወርቅ ገብረ እግዚአብሔርና በፖፕሊስትነት የምትተቸው ኪሪያ ኢብራሂምም ማስተላለፍ እዚህኛው መሆኑ ተገማች ነው። ያሲን መስፍን በሁለቱም ቡድን አለመፈለግ አይገርምም። የቡድኑ አካሄድ የጥንጣን ቢሆንም ሁለት ስልትና ሁለት ገጽታ አለው። እነሱ በደምና አጥንት ካቆሙት ድርጅት በብጣሽ ወረቀት መባረራቸው ካንሰር ሆኖባቸዋል። እድግዱ የጸደቀው ያለ መልአተ ጉባኤ ይሁንታ ሲሆን በመካከድ የታጀበ ነበር። እስከ መጨረሻው ዕለት ከአንጃው የወገነው አባይ ጸሐዬ ግለሂስ እያሉ በሚያንቆለጳጵሱት አዋራጅ ግምገማ መለስ ዜናዊን መቀላቀሉ ይታወሳል። ይህ አለመተማመን ደግሞ ወቅታዊውን ፍጥጫ ከንግግር ይልቅ በግርግር እንዲቋጭ ሊያደርገው ይችላል። በርግጥ ለአንጃው በየትኛውም መንገድ ድርጅቱን መንጠቅ መቃብር ፈንቅሎ እንደመውጣት ያለ ደስታ ነው፣ ፍላጎቱም አለ። የእነሱ ምሬት ከግለሰቦች እንጂ ህወሓት ከልባቸው ወጥታ አታውቅም። አረና፣ አንድነት፣ መድረክ ከውድብ አይበልጡም። ራሱ ደብረጽዮንም ከደህንነቱ የማሰልጠኛ መምሪያ ኃላፊነት ተነቅሎ ወደ ሁመራ የተወረወረው በክፍፍሉ ሰሞን ነው። ከአምስት ዓመት ላላነሰ ጊዜ በጠረፍ ዞን መጣሉን ዛሬ የያዘው ስልጣን ሊያስረሳው ይችላል ብሎ መደምደም ያስቸግራል። ቀልቡንም ቀልሃውንም ለአንጃው ለመስጠት አለማመንታቱ አንዱ ምክንያት ይህ ሊሆን ይችላል። ከድርጅቱ መሪዎች የከረረ ግትር እንደሆነ የሚነገርለት ሲዬ ከወራት በፊት ለህወሓት 45ኛ ዓመት ከላይቤሪያ ድረስ ከመምጣቱ በተጨማሪ የተገኘሁት ለደብረ ጽዮን ስል ነው እንድምታ ያለው ንግግሩ የስልት ለውጥን ይጠቁማል። ተወልደ ወልደ ማርያም ተገኝቶ ነበር። ገብሩ አስራትና አረጋ ሻዳነ ፈቃደኛ ሳይሆኑ ቀርተዋል። ተቃውሞ የተነሳባቸው አካባቢዎችም ይህንን ይጠቁማሉ። በአንጃው ደጋፊነት ተጠርጥሮ ከኤታ ማዦር ሹምነቱ የተሻረው ሌተናል ጀነራል ጻድቃን ገብረትንሳኤ ከውጅራት ነው። አጼ ዮሐንስና አሉላ አባነጋ በስፋት የተጠቀሱበት የተምቤን ወረዳ የስዬ ግዛት ሊባል የሚችል ነው። ለተምቤኖች ስዬ ዛሬም የህወሓት መሪ ነው። ለተቃውሞም አዲስ አይደሉም። ከክፍፍሉ በኋላ እነ ስዬን የሚደግፍ ደቄ አሉላ የተባለ የዲያስፖራ ግሩፕ በአካባቢው ተወላጆች ተመስርቶ እንደነበር አስታውሳለሁ። የሰሞኑን አመጽ ፈንቅል ብሎ የሰየመው የአራት ኪሎ ወዳጅ ውስጥ አዋቂ ይመስላል። የፈንቅል ታሪካዊ ዳራ ከሻቢያ የምጽዋ ዘመቻም ሆነ ከሜጀር ጀነራል ሀየሮ ማርያ ገድል ይልቅ ለተንቤኑ አጼ ዮሐንስ ይቀርባል። ንጉሱ ስልጣን የጨበጡት የእህታቸውን ባል አጼ ተክለ ጊዮርጊስን አሸንፈው ሲሆን በውጊያው ላይ ከቱርክ ይዋጋል እንኳን ካንካሳ የአባ ፈንቅል ልጅ ጎሬሳው ካሳ ሲሉ መፎክራቸውን አለቃ ተክለ ኢየሱስ ዋቅጅራ የኢትዮጵያ ታሪክ በተሰኘ መጽሐፋቸው አስፍረዋል።
ብልጽግና ይህንን የውስጥ መተጋጠቅ ስፖንሰር የማድረግ ጉጉቱ የሰመረ አይመስልም። ስሌቱ በተሰበረ ካልኩሌተር ሳይሆን አይቀርም። ሁነቱን ባንክሮ የተከታተለ የትኛውን ቡድን ቢያሸንፍ ማዕከላዊ መንግስት አትራፊ እንደማይሆን አይጠፋውም። ምናልባት አመራሩ አካባቢ እንደ ድል እየተወሰደ ካለው ህወሓትን ዲፌንሲቭ ፖዚሽን ከማስያዝ ያለፈ ማለት ነው። በተቀረ እነ ስብሃትም ወረዱ እነ ስዬም ወጡ፣ ትህነግን በማጠናከሩም ሆነ ብልጽግናን በማውገዙ ረገድ ልዩነት የላቸውም። ምክንያታቸው ግን ለየቀል ነው። አንዱ ከማዕከላዊ መንግስት በአሜሪካ አሻጥር ተገፍትር ያለው በሚል ብልጽግናን ስም መስማት አይፈልግም። ሌላ ደግሞ የጠቅላይ ሚኒስትር አብይና የፕሬዝዳንት ኢሳያስን አዲስ ፍቅር በጸረ ተጋሩ ስለሚተረጉሙ አብሮ ሊሰራ የሚችልበት እድል የመርፌ ቀዳዳ ነው። በጥቅሉ የትግራይ ትንቅንቅ የህወሓት ብኩርናን ከመናጠቅ የተለየ ዓላማ የለውም። ሶስት ይህኛው የቢሆን ሐሳቤ የተቃውሞ አቀነባባሪ ህወሓት ራሱ ነው ከሚል ጭምብል ይነሳል። እቅዱ መስከረም 30 ላይ ያውጠነጥናል። ኮረፌ ጠጣችሁ፣ ጫት በላችሁ በሚሉ ረብ የለሽ ሰበቦች የወጣቶችን ደም በከንቱ የሚያፈሰው የክልሉ ልዩ ኃይል መንገድ ሲዘጋ፣ የተቃውሞ ድምፅ ሲበረታ፣ ከሳምንት በላይ በዝምታ ማለፉ እዚህ ይደመራል። ጥቂት አንጓዎችን እንፈልቅቅ። እንፈንቅል አላልኩም። የነ ስብሃት ነጋ ቡድን እንደ ልቡ በእንቀሳቀስ ካለመቻሉን በዘለለ ለ27 ዓመቱ አገዛዝ አንደኛ ተከሳሽ መሆኑን ይዘን ክልላዊው የኢኮኖሚ ጫና፣ የቅቡልነት መንጠፍ፣ የስራ እጡ ቁጥር መናር፣ ድርጅታዊና አስተዳደራዊ ንቅሰት፣ ከአገራባቾች የሚሰነዘሩ የድንበርና ወሰን ጥያቄዎች ግፊት፣ እንዲሁም መስከረም 30 ወደ ስልጣን ለመመለስ የሞት ሽረት ፍልሚያ የመደረጉ ዶቶች ሲቀጣጠሉ በባላደራ መንግስት ስም ህወሓትን ለእነ ስዬ ማስረከብ ፕላን ቢ ስለመኖሩ ማውሳት መደድ የግምት አይሆንም። እነ ስዬም ሆኑ እነ ስብሃት የብልጽግና ንባባቸው ተመሳሳይ ነው። ምርጫውን በጊዜው ማካሄድ ወይም ባላደራ መንግስት ማቋቋም፣ ከዚህ ውጪ ያለ አማራጭ በፍጻሜው ጦርነት ይበየናል ባይ ናቸው። ይህ አሬንጅመንት ሁለት ጠቀሜታ አለው። ቀዳሚው ድርጅቱን በህዝባዊ ድጋፍ ማጠናከርና ለአርማጌዶ ማዘጋጀት ሲሆን፣ ሌላኛው ሽግግርንም የባላደራ መንግስትንም አርቆ ሰቅሎ በማሻሻያ ሊቀጥል በተዘጋጀው ብልጽግና ላይ ተግባር ተኮር ጫና ለማሳደር ሞራል መስጠቱ ነው። ከነ ጀዋር መሐመድ ጋር ሁለቱም ቡድኖች በህቡዕ የስራ ግንኙነት መፍጠራቸው ደግሞ የጭብጡ ማጠናከሪያ ነው። እነ አቦይ በኦነግ፣ እነ ስዬ በፕሮፌሰር መራራ ጉዲና ሌዘን ኦፊሰርነት ከጀዋር ተዛምደዋል። በዶክተር ነጋሶ ጊዳዳ እና በስዬ አብርሃ የተጠነሰሰው የመድረክ አቧራም መራገፉ አይቀርም። ሌላኛ ህወሓትን ወደ አንጃው ማስተላለፉን ሂደት የሚያፈጣጥነው ለተቋሚ ፓርቲዎች ከእነ አባይ ፀሐዬ ጋር ተባብሮ መስራት አደጋች መሆኑ ነው። የ27 ዓመት ኃጢአት ያለመሰረየውና ፍትህ አለመሰጠቱ ከስብሃት ህወሓት ጋር በይፋ የሚቀናጅ ፓርቲ እንዳይኖር አግዷል። መቀሌ የሚመላለሱትን አነስተኛና ጥቃቅኖቹን አልዘነጋሁም። እኒህ ኩነቶች የአንጃው ወደፊት መምጣት አዋጭ ያስመስሉታል። በግልባጩ በትግራይ የተቀሰቀሰውን ተቃውሞ ተከትሎ የማዕከላዊ መንግስት አካሄድ አስደንጋጭ ነው። ትህነግ ከመሰሪነቱና ከወረው በላይነቱ በዘለለ ወደ ስልጣን ለመመለስ አፍ ቢኖረው ከኮረናም ጋር መተባበሩ አይቀሬ ነው። ነገር ግን በህግ አስተዳድራለሁ የሚል መንግስት አመፅን ጀስቲፋይ ለማድረግ ሲንደረደር ወንበዴ የሚለው ቃል ትርጉም ያጣል። ተቃውሞን በገንዘብ ለመደገፍ መሞከርም ህወሓት ጭልጋ፣ ወለጋ፣ ጅጅጋ፣ አዋሳ ያደረገውን መድገም ነው። በነገራችን ላይ ከዚህ ቀደም የመከላከያ ዘመቻ መምሪያ ኃላፊ የሆነው ሌተናል ጀነራል ፍስሐ ማንጁስ ከቅማንት ኮሚቴ ጀርባ እንዳለ በዚሁ መጽሔት መዘገቡ ይታወሳል። በቅርቡ ጀነራሉ እጅ ከፍንጅ ማስረጃ ተገኝቶበት ከኃላፊነቱ ተነስቶ በአሜሪካ የኢትዮጵያ ኤምባሲ አታሽነት መመደቡን ፍትህ ከምንጮቹ አሰምታለች። የነ ኢቲቪና ፋናም በአረብ ስፕሪንግ ወቅት የታየውን አልጀዚራ ካልሆን ባይነት ከአስተዛዛቢነቱ ባሻገር ማህበረሰቡን አሻክሮ የማይታረም ስህተት ሊያስከትል ይችላል። በትግራይ ህዝብ ላይ እየተፈጸመ ያለው ወንጀል ነው ከተባለ በፌዴራል ፖሊስ አሊያም በመከላከያ ሰራዊት ህግ ማስከበር እንጂ እንደ ቄሮ መንገድ በመዝጋት ተቀናቃኝን ለማንበርከክ መሞከር ለመንግስት ነውር ነው። ሁኔታውም የሁለቱን ዓመት እንቆቅልሻዊ ክስተቶች ለመመርመር ይገፋል። ከኢንጂነር ስመኘው በቀለ መስቀል አደባባይ ሞቶ መገኘት እስከ ቡራዩ መፈናቀል፣ ከጅጅጋው ፍጅት እስከ ከሚሰው ግጭት፣ ከእጀቱ አመፅ እስከ ጀዋር ተከበብ መንስኤን እንደገና እንድናሰላስል ያስገድዳል። በእርግጥ ግብረ ገብ የጎደለው ፖለቲካ እንዲህ በፍጥነት ወደ ቦታው ይመለሳል ብዬ አልገመትኩም ነበር። በዚህ አይነቱ መንግስታዊ ሽፍትነት መደሰቱና መፈንጠዙ አደጋ አለው። መጥፎ አዙሪት ነው። ከደርግ የከፋ የለም። ኢህአዴግ ይውረድ እንጂ ለምን ሰይጣን አይተካም መባሉ አይረሳም። ብልጽግናም እንዳያያዙ ከሁለትና ሶስት ዓመት በኋላ የሳዳም ሁሴን ባዝ ፓርቲ በስንት ጣዕሙ እንዳይሰኝ አሰጋል። ጌታ የሆነው
እመነኝ ዛሬ ጣላት ላይ እንዲፈጸም የፈቀድከውና የተባበርከው ህግ ወጥና ነጋንተም ላይ ይሆናል። በኦሮሚያ ቲቪ የታገደው የለማ መከረሳ ንግግርና የሲያብራሃ የታፈነው ኢንተርቪው ልዩነት የላቸውም። ከህግ ከመርህ ከተቋማዊ አሰራር ውጪ ያለ ወደ ውጪ መባሉ ጠቃሚ ነው። የሆነ ሆኖ የሽግግር ሂደቱ እልባት እስኪያገኝ የብልጽግና አውራ ፓርቲ ሆኖ መውጣት አደገኛነት አጽንኦት ሊሰጠ ይገባል። አማራጩ ከዝንጀሮ ቆንጆ ቢሆንም ህወሓት የጥፋት እጁን ሰብስቦ አሻጥሩን ጥሎ ቁማሩን አራክፎ አንጃው ተረክቦ ጠንካራ ተገዳዳሪ ሆኖ ቢቀጥል የኃይል ሚዛኑን በስሱም ቢሆን ለማስጠበቅ ያግዛል። በልጽግናም በዚሁ መንገድ መምጣቱን ልብ ይሏል። ፍትህ እንደው ሲያምርህ ይቀር ተብሏል። እደግመዋለሁ፣ የተገዳዳሪ ተቃዋሚዎች አለመኖር ያስፈራል። የአውራ ፓርቲም ሆነ የቦና ፓርቲዝም መንገድ 77ኛውን ንጉስ ጃን ተከል ማድረግ ብቻ ነውና። ተመስገን ደሳለኝ፣ ፍትህ መጽሔት፣ ሁለተኛ ዓመት ቁጥር 82 ግንቦት 2012 ዓ.ም አባ ፈንቅል በሚል የጻፈው ጽሑፍ።